ለዞን አስተዳደርን ማመስገናለሁ ብለን የመኖሪያ ቦታ የሚሆን 300 ካሬ መሬት ለመሰጣል አመሰግናለሁ። እንዴት ነው ይህንን ስኬት ማስቀጠል ያለብን? አመሰግናለሁ። እንደ ሀገር 3.2% ተማሪዎች ሲያልፉ ሀይረንዚ 100% አሳልፏል። ይህ የሆነው ደግሞ አንዳንዴ ስራ ብቻ ሳይሆን የእናንተም ዱዓ ከኛ ጋር ስለነበረ ነው እና እስኪ ለራሳችሁ ማንድ ቦራል ሀሳቡን ከማመንጨት ጀምሮ ይህንን ልብስ አሰፍተው በዚህ በአማረ ሁኔታ ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ የምንገኘው በማዕከላዊ ኢትዮጵያ ስልጢ ዞን ወራቤ ከተማ ነው። እዚህ እንድንገኝ ደግሞ ምክንያት የሆነን አንድ ታላቅ ጉዳይ አለ። እንደሚታወቀው ከወደ ሰሞኑ የሃይረንዚ ትምህርት ቤት ያስፈተናቸውን ተማሪዎች ሙሉ በሙሉ ወደ ዩኒቨርሲቲ እንዲገቡ አድርጓል። ይህንንም በማስመልከት ከፍተኛ ውጤት ላመጡ ተማሪዎችና እንዲሁም ደግሞ ይሄን ውጤት እንዲመጣ ትልቁን ሚና ለተጫወቱት መምህራን የማትጊያ መርሃ ግብር ተዘጋጅቷል። ይህን መርሃ ግብር ተከታትለን ወደ እናንተ ልናደርስ እዚህ ከተመናል። ፕሮግራማችን እስኪጠናቀቅ ድረስ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። በ2007 የትምህርት ዘመን የዞኑ መንግስት የልማት ማህበር የዞኑ መንግስትና የልማት ማህበሩ በወሰኑት ውሳኔ ከሁሉም ወረዳዎችና ከወራቤ ከተማ አስተዳደር ተማሪዎች በመመልመል የመኝታ፣ የምግብ፣ የሕክምናና ሌሎችም ወጪዎች በመሸፈን የመማር ማስተማሩ ስራ አሊፍ ባ ታ ተብሎ ተጀምሯል። እሺ፣ ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው አብዱልመጂድ በመጀመሪያ ደረጃ እንኳን ደስ ያለህ ማለት እንወዳለን። ይህንንም ኢንተርቪው ለመስጠት ፈቃደኛ ስለሆንክ በሀሩን ሚዲያ ስም ከልብ እናመሰግናለን። የዛሬው ፕሮግራም የዛሬው ስሜት ምን ይመስላል በአንተ አንደበት? አልሐምዱሊላህ፣ ያው ዛሬ ልዩ ቀን ነበረ። ምናልባት ተማሪዎቻችንን ከማበረታታት ባለፈ የተለየ ትርጉም የምንሰጠው ቀን ነው። ውጤቱ የሃይረንዚ ሁለተኛ ደረጃ ትምህርት ቤት የ2015 ውጤት ከተሰማ ጀምሮ ያው በርካታ ሰዎች ደስታቸውን ሲገልጹልን ነበረና ያው ዛሬ ላይ ደግሞ ባለሀብቶቻችንም ካሉበት ቦታ ከአዲስ አበባ እዚህ ድረስ አቆራርጦ መጥቶ ተማሪዎቻችን፣ መምህራኖቻችን፣ የትምህርት ቤቱን ማህበረሰብ አጠቃላይ ያው አበረታቶ የሄዱበት ሁኔታ አለና ይሄ ለእኛ በጣም ትልቅ ነገር ነው። በቀጣይም ያው በስራችን የበለጠ ጠንክረን እንድንሰራ ትልቅ ኃላፊነት ጭምር የወሰድንበት ቀን ነው ብዬ ነው የማስበው እና እኛ አሁን ያለን የስራ ተነሳሽነት ይበልጥ ያሳደገበት ሁኔታ አለና ኢንሻአላህ ቀጣይ ደግሞ ከዚህ በተሻለ መልኩ ሰርተን ህዝባችንን ለማስደሰት እንተጋለን ብዬ ነው የማስበው። ልክ በዚህ መልኩ በትምህርቱ ዘርፍ ስልጤ ከፍተኛውን ስኬት እየተጎናጸፈ ይገኛል፣ በሃይረንዚ ማለት ነው። ስለዚህ አሁን ትልቁ ነገር እኛ ማውራትም ካለብን ከደስታው ጋር አንድ ላይ ማውራት ያለብን እንዴት ነው ይህንን ስኬት ማስቀጠል ያለብን? እሺ፣ እንግዲህ እንደሚታወቀው የሃይረንዚ ትምህርት ቤት በዘንድሮ ዓመት ያስፈተናቸውን ተማሪዎች ሙሉ በሙሉ አሳልፏል። ይህም ደግሞ በዚህ ከክልሉም አንደኛ ደረጃ ላይ ነው። መንግስትም በዚህ ዓመት ላይ ልዩ ትኩረት ሰጥቶ እየሰራ ነው የሚገኘው። እንደ ሀገር አቀፍ 3.2% ተማሪዎች ብቻ ናቸው ያለፉትና ይህንን ውጤት ይህንን ድል ወደ ለማስቀጠል ምን መደረግ አለበት ይላሉ? አመሰግናለሁ። ሹክራን። አሁን እንደገለጽከውም አሁን የኛው በዚህ ዓመት እንደው ጎልቶ ወጣ እንጂ ባለፉት ተከታታይ ዓመታት ባለፉት 6 ዓመታት በስኬት ጎዳና ላይ ነው ያለው ሃይረንዚ ትምህርት ቤት። ይህም የማህበረሰቡ የአርሶ አደሩ፣ የልማት ማህበሩ አመራር፣ የዞኑ አመራር
كبالا هبتو اي مثلنا مينا غار تايزو يبقى نجيت يمطا وتيت نو تكتاتايت اي سكيت غودانا لاي متوال مالت جالال بزيم بتلي بزيا مت دمو بالو ينبرو تلك يوتيت قوس اين هولو الفو بزات باب منغد باغرا قف درجه اراتنيا موطاتو تلك سكيت نو يونو نا بزيم يا مسلطي ماهبرسبو اندا هاغرم ياغنيو وكنا ما برسابوم للو أتكلم عليه أمم أمم تجلا مسلم أمم تلك دستا نوي تسمى سلزي إنكم برودس على النونغلو إنه ماله تون تلقو إيم برنامج ده يه هو مجمع راسيننا يتمرتك في لنا سوكا يا سمي عاصم ناصر البلال عصر أول تنيا كفل يا رانزيلي هو تنيا درجة ثمارينه نا يزاريو برنامج بتأم دسلال يعني عند أسرع ولتنيا كفلم كموني أنصار بتأم دسلال نا ثماريوشن ما برداتو أتو ياو إنيام كتايل من سرتشونا جروش نا كتايل من سرتشو تيزوش بتأم دسميل ما برشاشانا بيجينو نيوستو نا دمو ثماريوشنم دمو بتشاب زينياو لك أمتتو عند هينو تيز بتشاب أمتتو زمن ديلو سان يتشالو تيز وينم دمو يتشال يهين عينا سو عالين بلو إسكمي أسبو درجة عند مي أسبو ناك أتاي دمو يتشال درجة نسوم تمرو يتشال وطئت لمهابر سو اندي سرونا ياو مهابر سوون بأكل نراسة شو بيشا سيون مهابر سوون ان لوط عالين بلو اندي أسبو تلك ميناي چاو تالبية أسبالو تقنيا بالهاتو چاچنن تغنزبو اوقات يهولو نگر مسارات مهولون تغنزبو የኢኮኖሚ የፖለቲካ የማህበራዊ ጉዳዮች እንደ ሀገር መሪ እንዲሆን የሰጠ ማህበረሰብ ማህበረሰብ ለማስቻል ዕውቀት መሰረት መሆኑ ተገንዝበው ከሁሉ ነገር ቀድሞ በራሳቸው አነሳሽነት ይህንን ደረጃ ስላደረሱ ባለሀብቶቻችን አስተዋደሩን ጀምር ልናመሰግን ይገባል አመስግኑልኝ ስልጤ ይሄ እንት ነው መነግራችሁ ጥናት ነው የወጣበትንም ማህበረሰብ ያለማል የተቀበለውንም ማህበረሰብ ያለማል ሁለቱንም የሚያለማ ማህበረሰብ ነው የተቀበለውን ማህበረሰብ ያለማል ለባህሉ ቋንቋው ለሃይማኖቱን እውቅና ይሰጣል የራሱን ይጠብቃል የራሱን ቋንቋ ባህል ሃይማኖቱን ይጠብቃል ፕሮግራሙን እንዴት አዩት ይሄንን ስድል እንዴት አረጋን ወደፊት መቀጠል ቀጣይነቱ ላይና እንዲሁም ደግሞ እንዴት አረጋን ማስፋት አለብን የሚለው ነገር ላይ ሐሳቡ እሺ በጣም ጥሩ አመሰግናለሁ እኔም የተሰጠኝ እድል በተለይ ፕሮግራሙ እጅግ በጣም ደስ የሚል ነው ቀደም ተብሎ ያው ከዚህ ፊትም በየአመቱ በበጎ አሳቢ ባላፍቶቻችን ገዛና ድጋፍ ተጀምሮ እስካሁንም እየቀጠለ ነው ዘንድሮም እንደዚሁ ደግሞ በተሻለ መልኩ እየሄደ ያለ ፕሮግራም ነው በተለይ ደስ የሚለው ነገር ምንድነው ይሄ ስራ ትውልድ ግንባታ ቅብብሎሽ ነው በቅብብሎሽ የሚሰራ ነገር ነው ስለዚህ ይሄንን ደግሞ ባላብቶቻችን ሁሉም እንኳን ባይሆኑ አላህ ይሄንን ተቀሚታን አላህ ሳውቀዋቸው እንዲሳተፉ እንጠብቃቸው ባላብቶች እንዳሉ ሆነው ቀድመው ደግሞ ገብቷቸውና ይሄ ነገር መሰረታዊ ጉዳይ ነው ብለው እየተሳተፉ ያሉ ባላብቶቻችን አሉ ስለዚህ እነሱ በቀጣዩ በመጪው ትውልድ ግንባታ ላይ የራሳቸውን አሻራ ያሳርፉ ያሉ ባላብቶቻችን ናቸው እነዚህን አራያነ ተቀብሎ ሌላም ተከትሎ እንዲሄድ እንፈልጋለን እሺ ሰላም አለይኩም ወራህመቱላሂ ወበረካቱ እንግዲህ የተመልካቾቻችን አሁን የካይራንዚ ትምርት ቤት የ11ኛ ክፍል ተማሪ ነው ይዤላችሁ የቀረብኩት እዚህ ደግሞ እሱ የመጣው የ12ኛ ክፍል ማጠቃለያ ማጠናቀቂያ ፈተና ወስደው ወደ ዩኒቨርሲቲ የሚሄዱ ተማሪዎች የሽኝትና የማትጋ ፕሮግራም ላይ ይህን ተማሪ አግኝቻለሁ ስለዚህ ተማሪያችን ሲስምን መጀመሪያ አስተዋውቅልን ያው ስሜ አብዱ ሰላም ሐምዳ ይባላል ያው የመጣሁት ከሚቶ ወረዳ ነው ያው መማረው ያው 2015 ያው 2016 11ኛ ክፍል ተማሪ ነኝ ጥሩ እስቲ ይሄ ፕሮግራም ዛሬ ላይ የሃይራንዚ ትምህርት ቤት በ2015 ያስፈተናቸውን ተማሪዎች ሙሉ በሙሉ በማሳለፍ ወደ ዩኒቨርሲቲ ማስገባቱ ይታወቃል አሁን ደግሞ የሽኝትና የውቅና የምስጋና የማትጋ ፕሮግራም እየተደረገላቸው ነው ይሄ ፕሮግራም ላንተ ምንድነው እስቲ መግለጽው ምን ስም እየተፈጠረበት ያው እንግዲህ سنማር ያው
ብዙም እንትን አይፈጥርብንም ነበር ያው እንደዚህ አይነት ፕሮግራሞችን ከጎናችን ያሉትን ከጉልበት በኩል ከሞራን በኩል ከተለያየ ከአቅም በኩል የሚያግዙንን ሰዎችን ባናገኝ ኖሮ እንደዚህ አይነት ፕሮግራም ተፈጥሮልን እንደዚህ በእንደዚህ እድል እነዚህን ሰዎች ከጎናችን መሯቸውን ባናቅ ያው እኛ እንደ ራሳችን እንደ ተራ ሰው ወይም ማንንም እንዳልጠበቀው ወይም ለብቻው እንደሚኖር ግለኛ ሰው ነበር مناسبው እንግዲህ ይሄ ፕሮግራም ደግሞ መፈጠሩ በጣም ለኛ ወኔ ይፈጥራል ማለት በቃ ከጎኔ ይሄን አክል ሰው ጠብቆኛል ወይ እኔ ይሄን ነገር ባመጣ እንደዚህ አይነት ነገር አለኝ ወይ የሚለውን ነገር በቃ በሁሉም ተማሪ እንደሚፈጥር ነው ያየሁት እኔም እንደራሴ ያው የራሴን የወሰድኩት ነገር አለ ይሄኛውም ደግሞ ያው ይሄን አክል ሰው መኖሩ ስልጤ ሆኜ ይሄን አክል ሰው መኖሩ ለኔ በጣም ትልቅ ነገር አለው ምክንያቱም በቃ ይናከል ሰው እየደገፈኝ እኔ ወደ ኋላ መቅራት ከማንም ወደ ኋላ መቅራት አልፈልግም እናም ደግሞ ሌሎችንም ደግሞ ከኔ ኋላም ያሉትን ሌሎችንም በዛው ልቀበረታትቼ እኔም ደግሞ በመትኩ ሌሎችን አበረታታ እንዲያበረታታ ኢንስፓየር ያርጉኛል ብዬ አስባለሁ አርጉኛል አንተን ነው እዚህ ደረጃ የደረስነው እና ቀጣዩ ትውልድ ከኛ በታች አሉ ይሄ ቻሌንጆች ያው በከፊሉ መልኩ ቢሆን እንዳይጋፈጡት ያው ብዙ ደረጃዎች እንዲሳቡ ይገባል በተለይ ደግሞ ለሴቶች አሁን ለምሳሌ እኛ ጋ የሴቶች ሌሎታዊ እጥረት አለ በጣም የተነሳ አቅም የሚኖራቸው እኛ ከመግባት አይቻሉ እህቶቻችን አሉ ከሌላችሁ ጊዜ ሰጣችሁ በየጊዜው በመገኘት ነገሩን ስትቃኙና እንደራሳችሁ ስታዩ ለነበራችሁ የዞን አስተዳደርና አመራር አመሰግናለሁ። በተለይ ደግሞ ይሄ ስራ ደስ የሚለው ነገር ምንድነው እነዚህ ልጆች ነገ በዚህ መልክ አግዛቸው ደግፋቸው መጻፍትን ላብራቶሪያቸውን ማደሪያቸውን ምግባቸውን አመቻችተ ጥሩ ውጤት ላይ እንዲቀጥሉ ማድረግ እነሱ ነገ ለኛ እንደዚህ ይደርጉልናል ነገ ደግሞ እነሱ ሲደርሱ ለዚህ ማህበረሰብ ምን ማበረከት አለብን ምን ማድረግ አለብን ብለው እንዲያስቡ የማድረግ ስራ ስለሆነ ትልቁ ሁለታ እነሱ ላይ አስቀምጠ እነሱ አንተ ታሪክ በዚህ ዘመን ሰርተ ቀጣይ እነሱ ሲመጡ ደግሞ ሌላ ለቀጣዩ ትውልዳቸው ታሪክ መስራት አለብን ብለው እንዲያስቡ ሁሌም ልባቸው ልክ እንትናችን ሙስሊሙ ማንኛውም ሙስሊም ቀልቡ ከ5:30 ወቅት ከመስጂድ ጋር እንዲንጠለጠል እንደሚፈልገው ሁሉ እነዚህም ልጆች ከኢትዮጵያውያን ሙስሊሞች ከኢትዮጵያ ከስልጤ ማህበረሰብ ጋራ የተያዘ ወይም ደግሞ ቀን ማታም እንዲያስተውሱትና ክፍተቱን እኔ ሌላውን ጎተው እሱን እንዲጠቅሙ አይደለም ክፍተቱን ድክመቱን እየሸፈኑለት እነሱ ማገዝ ያለባቸውን እያገዙ እንዲሄዱ የሚያደርግ ነገር ስለሆነ እጅግ በጣም ደስ የሚል እንትን ነው ፕሮግራምና ዝግጅት ነው አመሰግናለሁ ይሄን ታሪክ አብረን ስንሰራ እርስ በርስ እንደጋገፍ ለነበራችሁ ወንድሞቼና እህቶች አመሰግናለሁ ይሄንን የህብረትን ስንጎናጸፍ ሳትደክሙና ሳትሰለቹ ስታገለግሉ ለነበራችሁ የግቢው ማህበረሰብ አመሰግናለሁ ግዚያችሁን እውቀታችሁን ጉልበታችሁንና ምክራችሁን ሳትቆጥሩ ለሰጣችሁና ለገነባችሁ መምህራን አመሰግናለሁ የተወሳሰበ የመሰለልን ነገር ባስተውሎትና ድንቅ በሆነ የመምራትና የማስተዳደር አቅማችሁ ተጠቅማችሁ ላጠነከራችሁን ርዕሳነ መምህራን የሰዋብት ልማት ላይ በወራቤ ከተማ አስተዳደር ትልቅ ስራ ሲሰሩ ነበረ አብዱል መጂድ ኑረድ እኔ እንደማቀው በ1999 አካባቢ መስለኛል ሃይ ስኩል ላይ መጥቶ ጆይን ያደረገ ነበር በርካታ የሰው ሀብትል ማስተራችን ላይ ተማሪዎቻችን ላይ ያው እኔም የሱ ተማሪ ስለነበርኩ ማለት ነው ብዙ ስራ ሲሰራ ነው የነበረው እዚህ ከተማ ላይ በርካታ ተማሪዎችን አፍርቷል የፈሩ ተማሪዎች ደግሞ ለማህበረሰቡ ግልጋሎት እየሰጡ ነው ማለት ነው አሁንም እንቁ የሆነው የዞናችን አይን የሆነው ሃይረንዚ ትምህርት ቤትን እየመራ ያለበት ሁኔታ ነው ያለው
እንግዲህ እስካሁን ባለው ከፍተኛ ውጤት እያስመዘገብን ለሀገራችንም ለዞናችንም ትልቅ የሰው ሀብት ልማቱ ላይ እየሰራ ያለ ተቋም ነው። ይህንን በዚህ ልክ በሁለት እግሩ ቆሞ በሀገር ደረጃ ተሸላሚ የምንሆንበት ተወዳዳሪ የምንሆንበትን ሁኔታ እየፈጠረ አብዱልመጂድ ተማሪ ብቻ ሳይሆን ጥሩ መምህራንም እንዲፈሩ የሚያደርግ ርዕሰ መምህር ነው። የሚያከብሩት እሱም ያከብራል፣ እሱም ይከበራል። ጥሩ ጥሩ መምህራንም ጭምር እያፈራ ያለ፣ ጥሩ መምህር ከፈራ ደግሞ ጥሩ ተማሪ እያየን ያለንበት ሁኔታ ነው ያለው። እንግዲህ ይህንን ርዕሰ መምህር ወይም አብዱልመጂድን እንደ ከተማ አስተዳደር እንደ ዞን አስተዳደር ማመስገን አለብን ብለን የመኖሪያ ቦታ የሚሆን 300 ካሬ መሬት ለመሰጠት ያው የከተማ አስተዳደሩ 300 ካሬ ሜትር እንሰጣለን ሲል ባለሀብቱ ደግሞ መሬቱ ላይ ብቻ እሱ እንዴት ይሆናል በሚል ቤት ሰርተን ቁልፍ ነው የምናስረክበው ብለዋል። እስቲ ይሄን ምን ፈጠረብን? በእውነት ለመናገር በጣም ትልቅ ስሜት ነው፣ በጣም ከባድ ነው። ምናልባት እኔ ያው እስካሁንም ምናልባት በርካታ አመታትን በመምህርነትና በርዕሰ መምህርነት አገልግያለሁ። ያው ስሰራም ደግሞ ያው ግዴታዬን ነው ኃላፊነቴን ነው የተወጣሁት። ነገር ግን ያው በዚህ ልክ ያለውን ስራ ደግሞ አፕሪሼት አድርጎ እውቅና ሲሰጥ ደግሞ የበለጠ ኃላፊነት የበለጠ እንድትሰራ ያደርግሃልና እኔ ይህን ላደረጉ አካላትም ጭምር አልሐምዱሊላህ አላህ ከሬ ጀዛችሁን ይክፈላችሁ እጅግ በጣም አድርጌ አመሰግናለሁ። ለእኔ ትልቅ ሞራል ነው የበለጠ በስራዬ እንድተጋ ያደርገኛል። ምናልባት የዚህ ትምህርት ቤት ውጤት የእኔ ውጤት ብቻ አይደለም። ያው መምህራኖች ከኔ ጋር ተግባብተን አብረን ሆነን የሰራንበት ሁሉም ባለድርሻ አካላት ከኔ ጎን ስለሆኑ ነው ይህን ውጤት ማስመዝገብ የቻልነው እና በቀጣይም የነዚህ አካላት የነዚህ ባለድርሻ አካላት ድጋፍ ያው ከጎናችን እንዳይለይ ጭምር አደራላለሁ። ይህን ላደረጉ አካላት እንግዲህ እጅግ በጣም ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ። ብዙ ነገር ሰርቻለሁ ብዬ አላስብም። ነገር ግን ያው በተቻለኝ አቅም ግን ግዴታዬን ኃላፊነቴን ለመወጣት ግን የቻልኩትን ጥረት ሳደርግ ነበረ። ለዚህ ላደረጋችሁልኝ ደግሞ አላህ የበለጠውን ጨምሮ ጨማምሮ ይስጠኝ ይስጣችሁ። እንግዲህ እኔ በጣም ነው ደስ ያለኝ። ሹክራን ጀዛከላህ፣ አመሰግናለሁ። ትልቁ ነገር ማህበረሰቡ ስለ ትምህርት አስፈላጊነት እንትን የሚለው አይደለም። እውቀት የሁሉም ነገር መሰረት መሆኑ ከሃይማኖቱም ጭምር ሃይማኖቱ ለሁሉም ነገር መሰረት እውቀት መሰረት መነሻ መሆኑ ያስተምረዋል። ስለዚህ ግንዛቤ ማስጨበጥ የሚያስፈልገው ማህበረሰብ አይደለም። አንድ አርሶ አደር ካለ ሁለት ላም አንድ ላምህን ለትምህርት ግንባታ ስጥ ብትለው የሚሰጥ ማህበረሰብ ከድሮም ጀምሮ። ስለዚህ ይሄንን አቅም ግን አስተባብሮ አንድ አድርጎ በጠንካራ አመራር ወደፊት ማስኬድ ያስፈልጋል። ስለዚህ እንደ ማህበረሰብ የስልጤን ማህበረሰብ ለማህበረሰቡ ብቻ ሳይሆን ለኡማው ሊበቃ በሚችል ደረጃ እያሳደጉ መሄድ ይቻላል የሚል እምነት አለኝ ለሙስሊሙ ኡማ። ስለዚህ አስፍቶ ሌሎችንም የሚቀበል የስልጤን ማህበረሰብ ብቻ ሳይሆን ሌሎች ኢትዮጵያዊ የትኛውንም ኢትዮጵያዊ የሚቀበል የሚያሳደግ ተቋም ማድረግ ይቻላል። እዚህ ያለውን ታች ያለውን ደግሞ ይሄንን ወደ ታች ወርዶ አስፍቶ በማህበረሰቡ የተለያዩ ክላስተር እንትኖችን አይረንዚ አይነት እንትኖችን በመፍጠር እስከ ሃይ ስኩል ያንን መስጠት ይቻላል። ችሎታ አለ። በስልጤ ጉዳይ ላይ መሳተፍ ችሎታ አለ። መብት ነው፣ መብትም ነው፣ የህሊና ግዴታም አለብን። የህሊና ግዴታም አለብን። ቅድም ግርግዳ ሲያነሳ አባባ ያደረጉትን ዱዓ ሰምተን እሱ ማለት ነው የህሊና ግዴታ አለብን ማለት ነው። የተባለውን ነገር አለብን፣ ግን ደግሞ የህሊና ግዴታ አለብን። የወጣንበትን ማህበረሰብ ማልማት ለእኔ መጥበብ አለብን።
ቀጣይ መጪው ዘመናት በትምርት ብቃትና ዕውቀት ላይ የተመሰረተ ውድድርና የተመሰረተ ብቃት ካልሆነ በስተቀር እንደ ማህበረሰብ ሰርቫይቭ ማድረግ ያው ጠንካራው ነው ይበልጥ እንትን ይያለ የሚሄደው ነውና ሌሎችም ማህበረሰቦች ዘንድ በትምርት ጉዳይ ላይ እንደ ኢትዮጵያም እንደ አፍሪካም እንደ ዓለምም ጠንክረው ሊዙት የሚገባ ጉዳይ እንደሆነ መጣን እነዚህ ባራቶቻችን የትውልድ ቅብብሎሹን ይቀጣይ ማህበረሰብ ትውልድ ግንባታን ጉዳይ ተገቢ ነገር ነው ያስፈልገናል ብለው እነሱ ያው ልጆቻቸው ሊማሩበት አይደለም እነሱ አውሮፓም ይሁን ወይም አዲስ አበባ ላይ በእናት ትምህርት ቤት ልጆቻቸው ይማራሉ ይሄ ማህበረሰብ ግን ይወጣንበት ነው ወገናችን ነው ሊታገዝና ሊደገፍ ይገባል ብቁ ትውልድ ከሌለ በስተቀር ሌላውን ኃይል ወይም ሊያጠቁህ የሚፈልጉ አካላትን በአግባቡ መመከት በአግባቡ ስለ አንተ ማስረዳ ስለ ታሪክ ስለ ባህል ስለ ማንነት ማሳወቅ አይቻለምና ይሄንን መስራት አለብን ብለው እየተንቀሳቀሱ ይሄንን ያውም ጓደኞቻቸውን ጭምር ያስተባብሩ ራሳቸው መውጥተው የሰጡትን አሳውቀው ሌሎችቹን ጓደኞቻቸውን ያመጡ እየደገፉ ያሉ ባለሀብቶች ሊመሰገኑ ለዚህ ፕሮግራም መሳካት ትልቁን ድርሻ ተወጥተዋልና ሊመሰገኑ ይገባል የሃይራንዚ ትምርት ቤት በዘንድሮ ባለተም በ2015 ያስመዘገበውን ውጤት እናንተ ደግማችሁ ሪከርድ ለመስበር ወይም ደግሞ ይሄንን አስጠብቃችሁ ለመቀጠልስ ምን ታስባላችሁ እንግዲህ ያው መጀመሪያም የሚደረግ ነገር አለ ከትምርት ቤት በኩል ከትምርት ቤት በኩል የሚደረግልን ድጋፍ አለ እንዲ አርጉ እንዲ አንብቡ እንደዚህ አይነት ነገራችሁን አንብቡ እንደዚህ አይነት መጻፎችን አንብቡ በሚል ነገር መጀመሪያም ያው ጉድለት የለም ያው አለማኖርም ጉድ ክፍተት አለማኖርም ደግሞ ያው ይሄ ነገር ይገልጻል ውጤቱም በእንደዚህ መልኩ መምጣቱ ይገልጻል ይሄን ነገር ደግሞ ለማምጣት አሁንም ያው ተማሪ ከሰማ በኋላ ውጤት ከተሰማም በኋላ ውጤት ሳይሰማም በፊት ያው ይሄ ነገር ጥረት እየተደረገ ቢኖርም ግን ውጤት ከተሰማ በኋላ በጣም ስሜት ፈጥሮ በተማሪው በመላው ተማሪ ከ9ኛ ጀምሮ እስከ 12ኛ ባሉት በዘንድሮ ተማሪያችን በጣም የሆነ ነገር ስሜትን ፈጥሮ በጣም ያነበብንና እየጠርን ያለን መሆኑን ከስጦታ ሁሉ ትምርትን መስጠት ይበልጣል ነብያችን መሐመድን አላህ ነብይ አርጎ ከመላኩም ጋራ የመከራቸው መከር ምንድነው መጀመሪያ እውቀት ነው ያላቸው እንደገና እውቀትን ሲጠኝ ብለህ ጠይቀኝ ነው ያላቸው እንደገናም የዛሬ 1400 ዓመት በፊት ለነብዩ መሐመድ በወረደው ቁርአን የሚያውቁና የማያውቁ ሰዎች የሚያውቁና የማያውቁ ሰዎች እኩል ናቸውን ሲል አላህ በቁርአን ይጠይቃል እኩል አይደሉም ማለት ነው አንድ ማህበረሰብ በዚች ሀገር ተሳትፎ ሊኖረው የሚችለውና ተጽዕኖ ፈጣሪ ሊሆን የሚችለው በቅድማ ከተማረ ነው ከተማረ ኢኮኖሚስት ይገባል ኢኮኖሚስት ከተገባ የፖለቲካ ተሳትፎ ይኖራል ይሰው በአገሪቱ ላይ ተጽዕኖ ይኖራል ማለት ነው ኦኬ አሁን ይሄ ድል የባለሀብቱ የማህበረሰቡ የአመራሩ የተማሪው የወላጁ የህብረተሰቡ የሁሉ እንትን በጋ ድምር ውጤት ነው ይሄን ድምር ውጤት አሁን ላይ የሃይራንዚ ትምህርት ቤት ወደ 112 ተማሪዎችን ነው ማስፈጥሩ 112ቱን ማስገባት ይቻለው የስልጤ አቅም ደግሞ ከዚህ በላይ ነው ታች ላይ ሌላ ወረዳዎች ላይ ምን መሰራት አለበት ብሎ ይመክራሉ ትክክል ነው አሁን የዚህ ስኬት መምጣት በተጨማሪ አብሮም ይዞት የሚመጣው ስጋት አለ እሺ በስኬት ማማ በወጣህ ቁጥር በዛው ልክ ህብረተሰቡ በዛ አይረካም ከዚህ በላይ ነው ካሁን በኋላ የሚፈልገው የሚጠብቀው አለመርካት ይመጣል ይሄ ደግሞ መስፋት አለበት የሚል እኔ የልማት ማህበሩ የሥራ አመራር ቦርድ አባልም ነኝ ስለዚህ ይሄ የበለጠ መስፋት አለበት የሚል እምነት ግምት ተይዞ የራሱ ስትራቴጂክ እቅድ ኖሮ ታይረንዚ በወራቢ ያለው የሴንተር ኦፍ ኤክሰለንስ ሆኖ እናት ሆኖ በየቦታዎች በክላስተር ሌሎች ተመሳሳይ እንትኖች መስራት አለባቸው የሚል በእቅድ በቪዥን ደረጃ መቀመጥ አለበት የሚል የጋራ ስምምነት ደርሰናል ይሄንን ለማስፈጸም ደግሞ ዝርዝር የሆነ የ5 አመት የ10 የ15 አመት ስትራቴጂክ እቅድ መንደፍ ያስፈልጋል የሚል ሐሳብ ደርሰናል አሁን ያለውን በማዕከል ያለውን አይረንዚ ደግሞ አሁን ካለበት ከሃይ ስኩል ደረጃ ልክ ውጭ ሀገር እንደምናያቸው በስም እናቃቸው የተለያዩ ሃርቫርድ የተለያየ ኦክስፎርድ ሃርቫርድ የተለያዩ ዩኒቨርሲቲዎች አሉ ልክ እንደዛ ሊያድግ የሚችልበትን መሰረት
መነሻ መጀመር አለበት የሚል እምነት ተደርሷል። ይሄን ደግሞ ማድረግ የሚሳን አይደለም። በቀጣይ እንዴት ማስቀጠል አለብን ባነሳው ጉዳይ ላይ አሁንም የተጀመረውን እንቅስቃሴ በተለያየ ሚዲያዎች ማሲቭ ሚዲያም ሶሻል ሚዲያም ተጠቅሞ የማስቀጠል ሐሳቡ አለ። ይሄን እንዴት አድርገን ሌሎችን ጨምረን እናስቀጥል? በተለይ በቀጣይ ሴት ተማሪዎች የዶርሚተሪ ችግር አለባቸው። የመምህራን እንደዚሁ የራሱ የሆነ ችግሮች አሉ። ግብአት የመሟላት ችግሮች አሉ። እሱን በደንብ አስቀጥሎ ይህንን ትምህርት ቤት በተለይ በዚህ ዞን ላይ በጥሩ ደረጃ በጥሩ ብቁ የተሟላ ካደረከው በኋላ ወደ ሌሎች ወረዳዎችና ወደ ማብዛት ለሌሎችም አጎራባች ወገኖቻችንም ጭምር ወደ ማዳረስ ይካሄዳልና መቀጠል ያለበት ጉዳይ ዋና ተብሎ የታሰበው ከዞን አስተዳደር ጋር ከሚመለከታቸው አካላት ጋር እኔ አዲስ አበባ ስልማ ነው የምሰራው እዚህ ስልማ አንዱ ስራው ነውና ይህንን በትምህርት ይህን ማህበረሰብ መደገፍ ከነሱ ጋር በማስተባበርና እሱ ያለውን የመረጃ ቋት ተጠቅሞ የማስቀጠል ግብ ወይም እቅድ ስለተያዘ በዚሁ ተጠናክሮ የሚቀጥል ነው የሚሆነው። አላህ ይርዳን ብዬ ነው የማስቀምጠው። በአስተሳሰቡ የበቃ በሁለንተናዊ አቅሙ የበለጸገ ማህበረሰብ መፍጠር፣ ይህ ዘመን ተሻጋሪ ነው ሀሳቡ። ስለዚህ ይህም ዘመን ተሻጋሪ ራዕይ እውን ለማድረግ ልማት ማህበር ደረጃ ቅድም እንዳነሳችሁት በየወቅቱ እንሰባሰብ። ይህ የተጀመረ ነገር በእንጭጭ እንዳይቀር ያየነውን ውጤት ጨምረንበት የተሻለ አድርገን እንድንሄድ ለራይራንዚ ብቻ ብለን የእድር ደብተር ታትሞ እድር እንጣል። በቃ በእድር እንሰራዋለን። ዛሬ እኮ አንድ መንደር ላይ ያለ እድር ለአባሉ 20 ሺህ ብር ይከፍላል እኮ 40 ሺህ 30 ሺህ ይከፍላል እኮ። እኛ እኮ አናቀውም፣ ለድር የምንሰጠውን ገንዘብ አናቀውም። በቃ ስለዚህ ላይራንዚም በዚህ በማናቀው መልኩ ብዙ ነገር እንድንሰራ በዚህ ደረጃ እንደራጅ እላለሁኝ። ማሻላ እስቲ ምን ታስተላልፋለህ? ትምህርት ወጣቱን ትምህርት ላይ አሁን ዘንድሮ መንግስት ትምህርት ጥራቱን ለመጠበቅ ፈተናዎችን በዩኒቨርሲቲዎች እየሰጠ ያለበት ሂደት ነው ያለው እና ታች ላይ ላሉ ተማሪዎች እስቲ ምን ትመክራለህ? ታች ላይ ያሉ ተማሪዎች ያው አንደኛ ያው ትምህርት የምንለው ነገር ብቻ ብር ለማግኘት ወይንም ደግሞ መንግስት ላይ ተቀጥሮ ለመስራት ብሎ ያስባሉ አብዛኛው ተማሪዎች ማለት ነው። ግን እኛ ማሰብ ያለብን እንደዛ አይደለም። እንደዛ ቢሆን ኖሮ እንኳን ሀብታም ተማሪዎች ልጃቸውን አያስተምሩም ነበር። ምክንያቱም አንድ ሰው ብር ስላለው ብሩን ራሱ ማስተዳደር የሚችለው የትምህርት እውቀት ሊኖረው ሲችል ነው። ስለዚህ ትምህርት ያለውን ጥቅም ከተረዳን ያው ትምህርት የምናገኝበትን እንዴት ሆነን እናገኛለን? አሁን ለምሳሌ በጊዜ ያለው ብዙ አክሰሶች አሉ፣ ቴክኖሎጂዎች አሉ። ቴክኖሎጂዎችን በትክክል ለትምህርቱ ዘርፍ የምንጠቀማቸው ከሆነ ትምህርታዊ ለሆኑ ነገሮች አሁን አብዛኛው ማህበረሰብ ከታች ያለው ወጣቶቹ ያው አብዛኛውን ሰዓት እንትን እየተጎዱ ያሉት ያው የተለያዩ ቲክቶኮችን የማይጠቅሙ ነገሮችን እነዛን እየተጠቀሙ ነው። ያው ቴክኖሎጂ አለን፣ ግን ቴክኖሎጂውን መምህር ባይኖረው እንኳን በአግባቡ እየተጠቀም ለትምህርት ምንነቱ ነው ቀን ጥቅም እኔ ትምህርት እንደራሴ በጣም ትልቅ የሆነ ጥቅም አለው ብዬ ወስዳለሁ። ስለዚህ ጥቅም ስላለው ደግሞ ያው ጥቅሙን ካወቅነ ደግሞ አንድን ነገር ለማግኘት ከጣርን ማናገኘው ነገር የለም። ለምሳሌ የግድ አንድ ሰው ወይ የግል ትምህርት ቤት መማር የለበትም ወይም ደግሞ የሆነ ቦታ እንትን ትልቅ ቦታ ገብቶ ትምህርት ቤት ገብቶ ስለተማረ ብቻ ሳይሆን ራሱን ካበረታ አሁን በዚህን ጊዜ ቤት ሆኖ መማር ይችላል። ስለዚህ እንደዛ አይነት ነገሮችን ብንጠቀም፣ ቴክኖሎጂን ለትምህርት ብቻ ብንጠቀም። እሺ፣ ካንተ ስር ሀይ ስኩል እየተማሩ ወይም ደግሞ ወደ ሀይራንዚ ድሉን ያላገኙ ታች ኬጂ ላሉ ተማሪዎች ምን መልእክት ታስተላልፋለህ? አሉ ብዙዎቹ ያው ከኤሌመንተሪ ማለት ከአንድ እስከ ስምንት እየተማሩ ምን ማድረግ አለብኝ እኔ እዛ ለመግባት ምን መማር አለብኝ ምን ማድረግ አለብኝ የሚለውን ነገር ብዙ ይጠይቃሉ። አይ በዚህ ሰዓት እንዲያርግ በዚህ ሰዓት እንዲያርግ ያው ከቤተሰብ ጋር ያው ይህን ነገር ለቤተሰብ በዚህ ሰዓት እያገዝክ በዚህ ነገር ደግሞ በዚህ ሰዓት አንብብበት በዚህ ሰዓት ያው ያልሆነ ቦታ ባትዊል ያው ይህን እድል ታገኛለህ እና ከዚህም በላይ መሆን ትችላለህ የሚለውን ነገር በጣም ምክር እየሰጣን ያው ባገኘነው አጋጣሚ እንደዚህ አይነት ምክሮችን እንሰጣለን። እኛ የተማርነው ነው የምንመጣው ምንም ይሁን ምንም ማለት ነው። ምንም ዩኒቨርሲቲም ገባን የተማርንበትም ትምህርት ቤት ተፈተን ቤትም ብንፈተን ያው የተማርነው ጥያቄ ነው የምንመጣው፣ የተማርነው ፈተና ነው የምንመጣው። ለዛ ደግሞ እኛ ዝግጁ እስከሆነ ድረስ ያው መቼም እንጎዳለን ብዬ እንትን ባንወስድና እና
ጉዳዩን ብቻ ወደ ትምህርት ሚኒስቴር ወስደን ሐላፍተን አንተ ምክንያት ወደዛ ወስደን እኛ የምንሰራቸውን ስራዎችን አቆመን ያው ፈተናው ዝም ብሎ ይመጣል ብዬ አላስብም እና ደግሞ ያው ፈጣሪያችንን እየለመን የኛን ሰበብ ያደረሰንና ፈጣሪያችንን ለማን ለውጣማ መሆን እንችላለንና ያው ትምርት መማር ለሁሉም ሰው ያስፈልጋል ብዬ ገምታለሁ እና እንደዛ ነው ያስፈልጋል ብዬ እንደራሴ ወስዳለሁ በብዛትም መጨመር አለበት ጥራቱም መጨመር አለበት አሁን ካለው ከዘመኑ ቴክኖሎጂ ጋር ታይዞ ዲጂታል አድርጎ የበለጠ ማቴሪያሎችን በቀላሉ አክሰስ የሚያደርጉበትን እድል መፍጠርም የሚቻልበት ሁኔታ መፈጠር አለበት ቪዥን ላይ አላማው ላይ ተልኮ ላይ በዝርዝር ከተቀመጠ ያንን ለማሳካት ምን መደረግ አለበት የሚለው ራሱም ስለሚመራ ሁለንተናዊ በሆነ መልኩ ማዕቀፍ ተዘጋጅቶለት የፖሊሲ የቅድ ማዕቀፍ ተዘጋጅቶለት መመራት አለበት የሚል የጋራ ስምምነት እንደ ልማት ማህበር አመራር ደርሰናል ይሄን ደግሞ ስቴፕ ባይ ስቴፕ እናረጋዋለን ብዬ አምናለሁ አደ ወቅት ይሄ ዘፈን ያዳምጥናል ዘፈን ተላዳምጥም حد علماي وشيتي بالي زفاي اسلمن الغباونا رن وقت من بالا منور بقي አይደለም ግዜ ካልሰሩበት ሬት ማራ አይሆንም ቀፎ ቢሰራለት ለክስክስ አትወድም ምድርቱ ያማታል ከያዘች ሁሉ ሰነፍ ይከብዳት ያለምን ነበር የሰማው አሁን ተውበት ካረኩ በኋላ ለምን ሰማው በያልጸጸተኝም ምክንያቱም ነገሩ ምክር አዘል ነው ተገቢ ነው እኛ ብዙ ነን ቁጥራችን ብዙ ነው ከተባበርን የሚያቅተን ነገር የለም ለምን የተወሰነ ሀብታሞች ላይ እንንጣላጣላለን እኛም ያለንን ባለን አቅም ተባብረን አስተባብራችሁን ስልጤ ለመተባበር ለማይፈይድ ነገር እንኳን እኮ ስልጤ እኮ አንድ ሃይማኖቱን ያልወከለ ካፊር የሆነ ሰው ሲለምን ካየ ሳይሰጣ ያልፈ ስልጤ መስጠት የጣው ነው ካልሰጣ አይገኝም ካለህ ሰዓትም እንግዶችም አሉብህ ብዙ ነገር አናበዛብህም ቀረምትሎና ማስተላለፍ የምትፈልገው ነገር ካለ እንድታስተላልፍ እድል እንስጥ እንግዲህ ያው ዘንድሮ 2015 ላይ ሃይረንዚ ልዩ ሁለተኛ ደረጃ ትምህርት ቤት 212 ተማሪዎችን አስፈትኗል 112ቱንም ተማሪዎች በማሳለፍ እንደ ሀገር 100% ካሳለፉ ትምህርት ቤቶች አራተኛ ደረጃ ይዘን ማጠናቀቅ ችለናል ምናልባት 2010 ላይ 2014 ላይ 10ኛ ደረጃ ነበር ያጠናቀቅነው ያንን ደረጃ በማሻሻል ያው ዘንድሮ አራተኛ ደረጃን ይዘን አጠናቀናል ይህ ውጤት እንግዲህ ያው ከምንም የመጣ ለመምህራኖቻችን የመምህራኖቻችን ትጋት የተማሪዎቹ ትጋት የባለ ድርሻ አካላት የዞኑ አስተዳደር የዞን ትምህርት መምሪያ አጠቃላይ ባህረንዚ ጉዳይ ይመለከተኛል የሚለው አካል ከኛ ጋር በቅርበት ሲያበረታታን ሲደግፈን የነበረበት ሁኔታ ነውና የዚህ ድምር ውጤት ነው የዘንድሮ የተመዘገበው ውጤት ኢንሻአላህ ቀጣይም ደግሞ ከዚህ በተሻለ ሁኔታ የተሻለ ውጤት ለማስመዝገብ አሁን የተጀመሩ ድጋፎች ትምህርት ቤቱም በተሻለ ደረጃ ወደ ተሻለ ደረጃ ለማድረስ ያው ባለሀብቶቻችን ቃል የገቡበት ሁኔታ አለና ይሄን ነገር ኦን ሆኖ ትምህርት ቤታችን ደረጃውን ከፍ አድርገን በተሻለ ደረጃ የተሻሉ ተማሪዎችን ምናፈራበትን ሂደት እንከታተላለንና ይሄን ፕሮግራም ለማድመቅ ለዚህ ፕሮግራም ጊዜያቸውን ገንዘባቸውን ሁሉ ነገራቸውን ሰውቶ እዚህ ድረስ ለመጡ አካላት ባለሀብቶቻችን ሌሎችም አካላት በራሴና በትምህርት ቤቱ ስም ላቅ ያለ ምስጋና አቀርባለሁ አመሰግናለሁ በሐሳብና በዱዓ እንዲሁም በማጀገንና በማጠንከር ስታግዙ ለነበራችሁ ቤተሰቦቻችን አመሰግናለሁ አይዟችሁ እያላችሁ በሐሳብና በንብረትም ስታግዙ ለነበራችሁ መላው የስልጤ ተወላጅና ማህበረሰብ እንግዲህ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁ በወራቤ ከተማ በባህል አዳራሽ ተገኝተን ያስቃኘናችሁ ፕሮግራም እንደተመለከታችሁት በጣም እጅግ ደስ የሚል ነው። እኛም ምልከታችንን በይሄንን ድል ይሄንን ብስራት እንዴት አድርጎ ማስቀጠልና ማስፋት ይችላል የሚለውን ትኩረት አድርገን ነው ይሄን ፕሮግራም እየሰራ ነው። እንደሚታወቀው አስተያየት ሰጪዎቹም እንዲሁም ከይሄንን ትምህርት ቤት ደግሞ ተረክበው ለሚቀጥለው ደግሞ ዘንድሮ 12ኛ ክፍል ተማሪዎችንም ጭምር ያናገርንበት ሁኔታ አለ። ምንድነው ይሄ የፈጠረባችሁ ስሜት ስንል የመለሱት መልስ ደስ የሚል ነው። ይሄ ሁሉ ሰው ከኛ ጀርባ ይሄ ሁሉ ሰው እኛ
ካለን ኢንሻአላህ ከዚህ በላይ ውጤት ለማስመዝገብ ተነሳስተናል። ይሄ ሁሉ ሰው እንዳጀበን አላወቅንም። በርግጥ እየደገፉን ነው። ይሄ ውጤት ደግሞ ያው እንደሚታወቀው የመጣው በአንድ ተቋም ወይም ደግሞ በአንድ ግለሰብ ብቻም አይደለም። የወላጆች፣ የህብረተሰቡ፣ የባለ ሀብቱ፣ የመንግስት አመራሩ ጭምር ሁሉ ትኩረት ሰጥቶ የተማሪዎቹ ጥረት ጭምር ታክሎበት የመጣ ውጤት ነው። ይሄንን ውጤት ደግሞ በዚህ ልክ ማስቀጠልና ለሚቀጥለው ትውልድ ጭምር ማስተላለፍ ማሸጋገር ያስፈልጋል ተብሏል። ወደ ታች ተወርዶም ሊሰራ ይገባል። በሃይ ስኩሎች ደረጃ ሊሰራ ይገባል። በወረዳዎች ደረጃ ጭምር አስፍተን ይህንን ፕሮግራም እንሰራለን በሚል ሀሳብ የሰነዘሩበት ሁኔታ አለ። ለዚህ ትምህርት ቤት በጣም ደስ በሚል ሁኔታ ለማጠናከርና ለመደገፍ ከተለያዩ ሀገሪቱ ክፍሎች የመጡ የስልጤ ብሔረሰብ ተወላጆች በአጠቃላይ ወደ 15 ሚሊዮን ብር ቃል የገቡበትና ከዚህም ዛሬውኑ በቼክና በሞባይል ባንኪንግ አድርገው ገቢ ያደረጉት ብር ወደ 11.5 ሚሊዮን ብር ገደማ ገቢ እንዳደረጉ እየሰማን ነው። በጣም ደስ የሚል ነው። ለትምህርት ይህን ያክል ትኩረት ሰጥቶ ከተሰራ አንድ ወገን ላይ ብቻ ጫናው መጣል የለበትም። ሁሉም የራሱን ድርሻና ኃላፊነት ሊወጣ ይገባል የሚል ጠንከርና በሰል ያሉ ሀሳቦች ሲሰነዘሩ ነበረ። በጣም በሚገርም ሁኔታ ማህበረሰቡ በተማሪዎቹ ውጤት በጣም በመርካቱ ለትምህርት ለዚህ ውጤት መብቃት ደግሞ ቤቱን ትቶ ሁሉ ነገሩን ትቶ የዚህ ትምህርት ቤት የሃይረንዚ ትምህርት ቤትን ሲመራና ሲያስተባብር ለነበረው ለትምህርት ቤቱ ርዕሰ መምህር አብዱል መጂድ ከተማ አስተዳደሩ 300 ካሬ ሜትር የሰጠውና እንዲሁም ደግሞ ይሄንን ያዩ ባለሀብቶች ደግሞ መሬቱን ሰጠነው በምን ሊሰራው ነው እሱ መምህር ነው ምንም ነገር የለውም በማለት ለሱ ሞራል ጭምር እንዲሆነው ዘንድ እኛ ቤቱን ሰርተን ቁልፉን እናስረክባለን ብለዋል ልበደጋጎቹ የስልጤ ተወላጅ ባለሀብቶች። እንግዲህ ይህ ባለሀብት ስራውን ትቶ ሌላ ነገሩን ትቶ ከዚህ የሚበልጥ ነገር የለም፣ ከትውልድ ማነጽ የሚበልጥና የተሻለ ነገር የለም ብሎ ምሳ ሰዓቱን ሰውቶ ጊዜውን ሰውቶ እዚህ አዳራሽ ቁጭ ብሎ እስከ መጨረሻው ሰዓት ጭምር በትዕግስት ሲከታተል የነበረበትና ሞራሉ ነሻጣው በጣም ደስ የሚል ነው። ስልጤና ሙስሊም ደግሞ ያው የአንድ ሳንቲም ሁለት ገጽታዎች ናቸው። በጣም ደስ በሚል ሁኔታ አላሁ አክበር የሚሉ ተደጋጋሚ የተክቢራ ድምጾችን ጭምር ስንሰማ ነበር አዳራሹ ላይ እና እኛም ባየነው ነገር በጣም ደስተኞች ነን። የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን አብራችሁን ስለነበራችሁ እያመሰገንን ከዛ በፊት ግን ሀሩን ሚዲያ በአዲስ መልኩ እየመጣ ነው። ሀሩን ፕላስ፣ ሀሩን ዳዕዋና ሀሩን ወቅታዊ የሚሉ የዩቱብ ቻናሎችን ከፍቶ በአዲስ መልኩ እየመጣ ነው። የመረጃ ተደራሽነቱንም ለማስፋት እየጣረ እየታተረ ያለ ነው። ሁላችሁም ድጋፋችሁና አብሮነታችሁን አይለየን። ሀሩን አዳዲሶቹን የሀሩን ሚዲያን ቻናሎች ሀሩን ፕላስ፣ ሀሩን ወቅታዊና ሀሩን ዳዕዋን ሰብስክራይብ፣ ላይክ፣ ሼር በማድረግ ጭምር እንድትተባበሩን እያልን ለዛሬ ያሰናዳነው ፕሮግራም ይህንን ይመስላል። አብራችሁን ስለነበራችሁ በድጋሚ ከልብ እያመሰገን አሰላሙ አለይኩም ወረህመቱላሂ ወበረካቱ።